አካል ጉዳተኝነትን እንደ 40 ቀን እድል ቆጥረው መስራት አልችልም በሚል እሳቤ በልመና የሚተዳደሩ አካል ጉዳተኞች በየጎዳናው ማየት የተለመደ ነው። የና ሀብታሙና ብሩክ ጓደኞቻቸው አካል ጉዳተኞች ማህበር ከ1996 ዓ.ም ጀምሮ በስጋጃ ምንጣፍ ተደራጅተው በመስራት ራሳቸውና ቤተሰቦቻቸውን እያስተዳደሩ ይገኛሉ። ሰርተን ለመለወጥና የእኛም ጓደኞች የኛም መሰሎች ሰው ፊት ተመቋል ራሳቸውን አውጥተው እንደኛም እንደማናቸውም ህዝብ በማያችን ሰርተን በእውቀታችን ያው ተጠቃሚ እንድንሆን በተሰባችንም እንድንጠቅም እኛም እንድንጠቅም ነው። ልመናን እንደ ዋነኛ መተዳደሪያ በማድረግ በየጎዳናው የምንመለከታቸው ወገኖች አብዛኞቹ መስራት እንደሚችሉ አይተን ታዝበናል። እና ሀብታሙና ብሩክ ጓደኞቻቸው አካል ጉዳተኞች ማህበር አካል ጉዳተኝነት ከመስራት አያግድም፣ ሰው በሚችለው ሰርቶ መለወጥ ይችላል ሲሉ ምክራቸው ይለግሳሉ። እንደኔ ሁሉም ሰው ወደ እኛ መጥቶ ቢሰራና ራሱን ቢለውጥ ነው ብዬ መልክት ማስተላልፈው። ሁሉም ሰው ወደ እኛ መጥቶ ራሱን እንዲለውጥ እንዲሰራ፣ ሰርቶ ራሱን እንዲቀይር፣ ቤተሰቡንም አገሩንም እንዲቀየር ነው። ስለዚህ እኛ ሰርተን ለሀገራችን ተጠቃሚ እኛም ተጠቃሚ እንሆናለን፣ ሀገራችንም ደግሞ ያው በጥሩ መልክ ትነሳለ ብዬ ገምታለሁ። ስለዚህ ይሄ ነው የማስተላልፈው መልክት እና ሌሎችም አካሎች ወደኛ እንዲመጡ ወይም ደግሞ ራሳቸውን ተደራጅተው ደግሞ ባሉበት ይህንን ስራ እኔ ነገ ሰው ነኝ ነገ ቀይራለሁ ብሎ ወደ ስራ እንዲገባ ነው እኔ መልክት የማስተላልፈው። ማህበሩ በ1996 ዓ.ም መንግስት ባመቻቸላቸው የመስሪያ ቦታ በስጋጃ ምንጣፍ ተደራጅተው እየሰሩ ራሳቸውንም አልፎ ለቤተሰቦቻቸውና ለሌሎችም አርያ ሆነዋል። ስጋጃ ምንጣፍን የሚያመርቱት አይነ ስውራን አባቶችና እናቶች መሆናቸውን በጉብኝታችን ተመልክተናል። ማህበሩ በቀጣይ ከስጋጃ ምርት በተጨማሪ ሌሎች የጽዳት እቃዎችን ለማምረት መዘጋጀቱን በጉብኝታችን ነግረውናል። አባላቱ ከመደበኛ ስራቸው በተጨማሪ የጓሮ አትክልትን በማልማት ከምርቱም ተቋዳሽ መሆናቸውን ገልጸውልናል። የማህበሩ ሰብሳቢ አክለውም ምርታቸውን በብዛት ለማምረት በየጊዜው የሚከሰተው የዋጋ ጭማሪ ማነቁ መሆኑን በመግለጽ ማህበሩ ጋር አብሮ ለመስራት የሚፈልግ ማንኛውም አካል ድርጅትም ሆነ ግለሰብ ካለ በራችን ክፍት ነው ይላሉ። አካል ጉዳተኞች የእኛን ራዕይ አይተው ወደ እኛ ተደብልቀው እንዲሰሩና እንዲያመርቱ የስራ ፈጠራ ነው። ይህን ስራ ልናቋቁም የቻል ነው። ስለዚህ ይህን ስራ አቋቁመን ሌሎቹም አካል ጉዳተኞች እንደኛ ተደራጅተው ወይም ደግሞ ወደኛ መጥተው ሰርተው ራሳቸው እንዲለውጡና ተሰዎች ላለማየት ለመላቀቅ ነው።